ይህን ቪዲዮ አንዴ ተመልከቱና እንመለስ። ከዕለታት አንድ ቀን በኢትዮጵያ ደጋማ ተራሮች መሃል ላይ ብርቱካንማና ሮዝ ሰማይን የተሳለ በወፍ ቀድቷል። የ12 ዓመቱ አበበ የተባለው እረኛ ቀኑን ገና መጀመሩ ነው። በተስፋ በተሞላ ልብ ከርችኛ ባልንጀራው ዋሽንትን ይዞ መንዳውን እየመራ ሰፊውን ሜዳ ተሻገረ። አንድ ቀን አበበ መንዳውን በአባይ ዳስ ሲጠብቅ ልዩ ቪዲዮውን በኋላ እንጨርሰዋለን። ከዛ በፊት ግን ይህንን ቪዲዮ ሙሉ ለሙሉ በኤአይ እንዴት እንደሰራሁት እያንዳንዱን ስቴፕ አሳያችኋለሁ። ይኩን አምላክ አያሌው ነኝ። በዚህ ቻናል ላይ በኤአይ እና ኢመርጂንግ ቴክኖሎጂ ዙሪያዎች የተለያዩ የትም ቦታ የማያገኟቸውን አዳዲስ ቪዲዮዎች በየጊዜው ስለምለቅ አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ። እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር እና ኮሜንት አድርጉ። አሁን እንዴት እንደሰራሁት እያንዳንዱን ነገር ላሳያችሁ። ቪዲዮውን የምንሰራው አሁን ላይ ቤስት ቴክስት ቱ ቪዲዮ ኤአይ ጄነሬተር የሆነው ፒካላፕስ ላይ ነው። ፒካላፕስ 1.0 በጣም አዳዲስ ነገሮችን አስተዋውቋል። እንደ ሞዲፋይ ሪጅን፣ የፈለግነውን ሪጅን ሴሌክት አድርገን ቼንጅ ለማድረግ፣ ኤክስፓንድ ሪጅን፣ ማጂክ ኤክስፓንድ፣ የቪዲዮን ሬሾ ለመቀየር፣ እንዲሁም ከዚህ በፊት የነበረው የፍሊከሪንግ ኢሹን እሱን ሪሙቭ ያደርጎልናል እና የካሜራ ሙቭመንት ላይ እንደዚህ ዙም ኢን፣ ፋን፣ የተለያዩ ሙቭመንቶችን አድርጓል። እሱን እንመለከታለን። ከዛ በፊት ግን ቪዲዮአችንን ከመስራታችን በፊት ግን ስቶሪ ያስፈልገናልና ስቶሪ ደግሞ በኤአይ ጄነሬት ነው የማደርገውና እሱን ደግሞ ቢንግ ቻት ላይ ገብቼ ስቶሪ እንዴት ዴቨሎፕ እንዳደረኩኝ እንመለከታለን። እሺ ቢንግ ቻት ላይ ገብቼ የሆነ የኢትዮጵያን ሼፐርድ ቦይ ማጂካል የሆነ ስቶሪ እንዲጽፍልኝ ከዛ በኋላ እንደምታዩት ሲኑን ኢች ሲን ዲስክራይብ አደረገ። ይሄ የሚያስፈልገኝ ምንድነው? በኋላ ቪዲዮ ጄነሬት ሳደርግ ከቴክስት እና ኢሜጅ በሁለቱም ነገር ስለሆነ ኢች ሲን እንደ ዲፈረንት ኢሜጆች ወይም ቪዲዮ ሲኩዌንሶች ማሰብ እንችላለን ማለት። ታዩት 5 ሲኖችን ጽፎልኛል። እንዲሁም የካራክተሮቹን ዲስክሪፕሽን አለ። የሲኑን ዲስክሪፕሽኖች ከጻፈልኝ በኋላ ቤዝድ ኦን ዶስ ዲስክሪፕሽንስ የተለያዩ ኢሜጆችን ጄነሬት እንዲያደርግ አሁን ዳሊ ኢሜጅ ጀነሬት እያደረገልኝ ነው። ቤዝድ ኦን ዘ ዲስክሪፕሽን እንመለከታለን። የመጀመሪያው መጥቶልኛል። እንደምታዩት በጣም ደስ የሚል አውትፑት ነው ያለው። በጎቹ ጋር አይነት ነገር መጥቶልኛል። እንዲሁም ደግሞ የላዮኑን እንመልከተው። ዙም አድርገን የአበበን እንደምታዩት የቴክስት ዲስክሪፕሽኑ ያንን ይመስላል። 4 ኦፕሽኖችን አሳይቶኛል። ይሄኛው ጥሩ ሆኖ አግኝቼዋለሁ። ስለዚህ ዳውንሎድ አድርገዋለሁ በኋላ ስለምጠቀምበት። እንደዚሁም የላዮኑም የሚገርም ፍሉት ነው የሰራልኝ። እንደዚህ እያልኩኝ ሌሎቹንም ሲኖችን ዲስክራይብ እንዲያደርግልኝና ኢሜጅ ጀነሬት እንዲያደርግልኝ አደርጋለሁ ማለት ነው። የፈለግኳቸው ድረስ እስከማገኝ ድረስ ሳቲስፋይ እስከመሆን ድረስ የተለያዩ ኢሜጆችን ጀነሬት አደርጋለሁ እና ዋንስ ጀነሬት ከጨረስኩኝ በኋላ የምፈልጋቸውን ኢሜጅ ዳውንሎድ አደርጋቸዋለሁ ማለት ነው። ቀጣይ ስቴፕ የሚሆነው ፒካላፕስ ላይ ገባና ኢሜጅን ኢምፖርት አድርጋለሁ የፈለኩትን ኢሜጅ። ከዛ ከዳሊ ጋር ያገኘሁትን ቴክስት ኮፒ አደርግና ፔስት አድርገዋለሁ በቴክስት ፊልዱ ላይ። ከዛ እዚህ ላይ የተለያዩ የካሜራ ሙቭመንት አሉ፣ የቪዲዮ ኦፕሽን፣ ሲድ፣ ሌሎችንም እንቆጣጠርበታለን። ስጨርስ ጀነሬት እንዲያደርግ በተኗን እንጫናለሁ ማለት ነው። ሶ ዩር ቪዲዮ ኢዝ ጀነሬቲንግ የሚል ኦፕሽን አለ። ከዚህ በፊት ጀነሬት ያደረኩት ነው ይሄኛው። እንደምታዩት የ3 ሰከንድ ቪዲዮ ነው። ሞር ፍሉይድ የሆነ ነው። እስከዛሬው ፍሊከር ምናምን አያደርግም ብዙ። ቪዲዮአችን ጨርሷል። እንደምታዩት እንደዚህ አድርጎ አኒሜት አድርጎልኛል። ከዛ አሁን ምንድነው የምፈልገው እኔ ሆሪዞንታል ስለሆነ የፈለኩት ሬሾውን አስተካክልና እንደ አዲስ ጀነሬት እንዲያደርግ አደርጋለሁ ማለት ነው። ኤክስፓንድ ካንቫስ የሚለው አዲስ ፊቸራቸው ነው። በተለያየ አስፔክት ሬሾ ለምሳሌ ለቲክቶክ ቨርቲካል ከፈለግን፣ ለኢንስታግራም ኦር ለዩቲዩብ ለሆሪዞንታል ነገሮችን ከፈለግን እንደዛው ማስተካከል እንችላለን ማለት ነው። እንደምታዩት የሆሪዞንታል ቪዲዮአችን ደርሷል። በሚገርም ሁኔታ ላይክ ሲምለስ በሆነ ወይ ኤክስፓንድ አድርጎልናል ማለት ነው። አራውንድ ዘ ሪጅን እንደምታዩት ይሄን ይመስላል። እንትን ያለብን እዚህ ላይ አፕ ስኬል ማድረግ ከፈለግን አፕ ስኬል የሚለውን ተጭነን ሞር ሪዞሉሽኑ ከፍ ያለ ማድረግ እንችላለን። ከዚህም እንዲቀጥል ከፈለግን ከ4 ሰከንድ አዲሽናል ልክ ከዛው ሙቭመንት 4 ሰከንድ እንዲጨምርልን ማድረግ እንችላለን ማለት ነው። እና ሁሉንም ምስሎች እንደዚሁ ኢምፖርት እያደረኩኝ በዚህ አይነት ዘዴ የተለያዩ ቪዲዮዎችን ጀነሬት አደረኩኝ ማለት ነው። እንደምታዩት በጣም ብዙ ቪዲዮዎች ናቸው ጀነሬት ያደረኩት። ጀነሬት እያደረኩኝ
ለሆሪዞንታል እንዲሆን ኤክስፓንድ ያደረኳቸው የተለያዩ ቪዲዮዎችን ጀነሬት አድርጌያለሁ። ስፔሻሊ የላየኑ ዋሽንት እየነፋ ያለበት ሲን በጣም ደስ ይላል። እንቅስቃሴ መኖር ያለበት ቦታ ላይ ያደርገዋል። ላይክ የእጆቹና የፀጉሩ ላይ ነው። ሌላ ቦታ ላይ ብዙ እንቅስቃሴ የለምና ሲኑን አንደርስታንድ ያደርጋል ማለት ነው። የቪዲዮአችንን እያንዳንዱን ሲን ጀነሬት አድርገን ጨርሰናል። ስለዚህ የሚቀረን ምንድነው? አሁን ድምጽ ነው፣ ናሬተር ያስፈልገናል እና ይህን ደግሞ በኤአይ እንዴት እንደሰራው ታሳያችኋለሁ። በቢንግ ቻት ያስጻፍኩትን ስቶሪ ጉግል ትራንስሌት ላይ ሂጄ ወደ አማርኛ እንዲቀይርልኝ አደረኩኝ። ግራመር ምናምን ችግር ስላለው እሱን ምን አደረኩኝ? ኮፒ አድርጌ ቴክስቱን ሞር ሴንስ እንዲሰጥ ኤዲት አደረኩኝ። ከዛ በኋላ ቴክስቱን ኮፒ አደረኩኝና አፕሊዮ አርቪሲ ፎርክ የሚል አለ። ይሄኛው ሎካሊ ኢንስታል ያደረኩት የቮይስ መቀየሪያ ሶፍትዌር ነው። በነፃ ነው። እናንተም ኢንስታል አድርጋችሁ መጠቀም ትችላላችሁ። ይሄኛው ሪል ታይም የሆነ ቮይስ ክሎኒንግ የምናደርግበት ሲስተም። ከዚህ ውስጥ እኔ የምፈልገው ቴክስት ቱ ስፒች ነው። ቴክስት ቱ ስፒች ማለት ከጽሁፍ ወደ ንግግር እንዲቀይርልኝ ያዘጋጀሁትን ጽሁፍ እዚህ ላይ ፔስት አደርጋለሁ። ካስተካከልኩ በኋላ ምንድነው የማደርገው? ቲቲኤስ ሜተዱን ኤጅ ይሆናል፣ እሱን እንደዛው ተዋለሁ። በመቀጠል ወንድ እንዲሆን ስለምፈልግ ናሬተሩ አማሃ የሚለውን አምሃሪክ መርጣለሁ። ሌላው የአርቪሲ ሞዴል የሚለው ላይ እዚህ ላይ እነዚህ ዳውንሎድ የምታደርጓቸው ናቸው ከኦንላይኖች። ቤዝድ ኦን የሰውየው ድምጽ የምፈልጓቸው የተለያዩ ነገሮች ሊሆን ይችላሉ። እኔ እዚህ ላይ የናሬተር የዴቪድ አተንበረር የእሱን እንትን ነው የምፈልገው። ኢንዴክስ ፋይሉንም የራሱ ማድረጋችሁን አትርሱ፣ ምክንያቱም እነዚህ አብረው ከሞዴሉ ጋር የሚመጡ ናቸው። በመቀጠል ኮንቨርት ትላለሁ ማለት ነው። እሺ አሁን ኦዲያችን ደርሷል፣ እንስማው። ከዕለታት አንድ ቀን በኢትዮጵያ ደጋማ ተራሮች መሃል ላይ ብርቱካናማና ሮዝ ሰማይን የተሳለ ቦ ቀድቷል። የ12 ዓመቱ አበበ የተባለው እረኛ ቀኑን ደህና መጀመሩ ነው። በተስፋ በተሞላ ልብ ከርችኛ ባን ይሄኛው የተቀየረው ኦዲዮ ነው። ይሄኛው አማሃ የሚለው ኦዲዮ ነው። ከዕለታት አንድ ቀን በኢትዮጵያ ደጋማ ተራሮች መሃል ላይ ብርቱካናማና ሮዝ ሰማይን የተሳለ ቦ ቀድቷል። የ12 ዓመቱ አበበ የተባለው እረኛ ቀኑን ቀጣይ ስቴፕ ምንድነው? ይሄንን ያገኘነው ኦዲዮ ከቅድም ጀነሬት ካደረግናቸው ሲን ቪዲዮዎች የተቆራረጡ ቪዲዮዎች እነሱን አንድ ላይ ኤዲት ማድረግ ነው የሚሆነው። ካፕከት ላይ ኤዲት አድርጌዋለሁ። ሙሉ ቪዲዮ መጨረሻ ላይ ትመለከታላችሁ። እንደምታዩት የዛሬው ቪዲዮ በኤአይ ቪዲዮ አሰራር ላይ ያየነው ቪዲዮ ይሄን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። አሁን ላይ ኤአይ ቪዲዮ ላይ ሪሰንት የሆነ ነገር ቢሆንም ሪዛልቶችን እያስገኘ ይገኛል። እንደውም ሾርት ሙቪ ድረስ እስከ መስራት ድረስ ደርሰዋል። I guess by the end of the year አሪፍ የሆነ ሃይ ኳሊቲ ኤችዲ የኤአይ ሙቪዎችን ማየት እንችላለን ብዬ ተስፋ አደርጋለሁ። ስለዚህ ዛሬ አዲስ ነገር እንደተማራችሁ ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። እንዲሁም ይሄን ቪዲዮ ከወደዳችሁ ላይክ፣ ሼር፣ ኮሜንት አድርጉ። በስቲ በኤአይ ቪዲዮ ዙሪያ ያላችሁን አስተያየት ከታች ኮሜንት መስጫው ስራ አስተዋውቁኝ። ይኩን አምላክ አያሌው ነበርኩኝ። ቀጣይ ቪዲዮን እንለቅላችኋለሁ። ሌላ ጊዜ እስከምንገናኝ ድረስ ቻው። ከዕለታት አንድ ቀን በኢትዮጵያ ደጋማ ተራሮች መሃል ላይ ብርቱካናማና ሮዝ ሰማይን የተሳለ ቦ ቀድቷል። የ12 ዓመቱ አበበ የተባለው እረኛ ቀኑን ደህና መጀመሩ ነው። በተስፋ በተሞላ ልብ ከርችኛ ባንዲራ ዋሽንትን ይዞ መንዳውን እየመራ ሰፊውን ሜዳ ተሻገረ። አንድ ቀን አበበ መንዳውን በአባይ ዳር ሲጠብቅ ልዩ የሆነ ድንጋይ ላይ አይኑ ወደቀ። አስገረመው። በዋሽንቱን ሊሊማነ ሰማይ የሚገርመው ድንጋዩ የንጸባረቀ ወደ ግርማ ሞገስ የተለበሰ አንበሳ ተለወጠ። ራሱን ዙበሪ ብሎ ያስተዋወቀው አንበሳ አንድ ሚስጥር አወጣ። የአበበ ዋሽንት ተራ መሳሪያ ሳይሆን ጥንታዊ አስማት እንዳለው። ዙበሪ የዋሽንትን ኃይል ለአበበ ደለሰለት። አበበ የተጫወተው እያንዳንዱ ኪኔት የመፈወስ ኃይል ነበረው። የተሰበረውን መጠደን እና ሐዘን ባለበት ደስታን ሊያመጣ ይችላል። ነገር ግን ዙበሪ አበበ ይህን ስጦታ በጥበብ እንዲጠቀምበት አስጠነቀቀው። ምክንያቱም ስጦታ ሁሉ ከኃላፊነት ጋር ይመጣልና። የአበበ አስማተኛ ዋሽንት እንደ ሰደድ እሳት በምድሪቱ ላይ ተሰራጨ። ሰዎች የሙዚቃውን የፈውስ ኃይል ፈልገው ከሩቅ ቦታ መቶ እና በተጫወተው ዜማ ሁሉ አበበ ተስፋንና ደስታን መልሷል። ሕይወትን ለውጦ ነበር። የእሱም ቡርቡሮ ሰዎች በጉጉት የሚጠብቁት ተአምር ሆነ። ትሑቱ እረኛ አበበ ለሕዝቡ የተስፋ ብርሃን ሆነ። የእሱ ታሪክ ከተረት በላይ ነበር። የድፍረት የደግነትና በሁላችን ውስጥ ያለው አስማት ነበር። እናም የእረኛው ልጅ በአስማተል ዋሽንት ደስታን ማስፋፋቱም ቀጠለ። ዓለምን የተሻለች ቦታ አንድ ቅኝት በአንድ ጊዜ